የገቢዎች ሚኒስቴር ባለፉት 11 ወራት ከ455 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል ሚኒስቴር መስሪያ ቤቱንን ያስታወቀው የ11 ወራት አፈጻፀሙን ለህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርብ ነው ሚኒስቴር መስሪያ ቤቱ ባለፉት 11 ወራት ኮንትሮባንድን ለመከላከል ሰርቶ ከ10 ቢሊዮን ብር በላይ የኮንትሮባንድ እቃዎችን መያዝ መቻሉን የገለጸ ሲሆን ህገወጥ የታክስ መጭበርበርንም ለመከላከል ልዩ ልዩ ተግባራትን ሲከውን መቆየቱን አብራርቷል። በዚሁ ጊዜ ከቋሚ ኮሚቴው ጥያቄዎች ቀርበው በሚኒስቴር መስሪያ ቤቱ ምላሽ ተሰጥቶባቸዋል አለማዩ አድማሱ ተጨማሪ አለው የገቢዎች ሚኒስትር ባለፉት 11 ወራት ከሀገር ውስጥ ገቢ እንዲሁም ከውጭ ቀረጥና ንግድ ከ45 ቢሊዮን ብር በላይ ገቢ ሰብስቦ ከዚህ ገቢ ውስጥ ከ 20 ቢሊዮን ብር በላይ ወደ መንግስት ግምጃ ቤት ፈሰስ ማድረጉን አስታውቋል ሚኒስትር መስሪያ ቤቱ የ11 ወራት አፈጻጸሙን ለህዝብ እንደራሲዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርብ ከ48 ቢሊዮን ብር በላይ የታክስ እንዲሁም ከ37 ቢሊዮን ብር በላይ የጉምሩክዳ መሰብሰቡንም ገልጿል በስጋት ስራ አመራረ ረገድ ከ76 ቢሊዮን ብር በላይ ከመጭበርበር ማዳን መቻሉንና ሌሎች ዘርዘር ያሉ ጉዳዮችን የተካተቱበትን ሪፖርት ያደመጠው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በርከት ያሉ ጥያቄዎችን አቅርቧል በቀዳሚነት ከህዝብ የታክስ አስተዳደር ስርዓቱ የታክስ ገቢን በጊዜ በመጠንና በጥራት ብሎም የታክስ ስወራና የንግድ ማጭበርበርን ለመከላከል በሚያስችል ደረጃ ላይ አይደለም የሚል ጥያቄ ቀርቦ ምላሽ ሰጥቶበታል የብዙ ሀገራት የታክስ አሰባሰብ ስርዓት በኢንፎርስመንት ብቻ ሳይሆን በቴክኖሎጂ መከታተል መቆጣጠር የሚቻልበት ድር እየተፈጠረ ያለ መሆኑን እንገነዘባለን ስለዚህ የታክስ ስርአቱን ለማዘመን በርካታ የቴክኖሎጂ ኢኒሽቲቮች በተቋማችን እየተሰሩ ነው ያሉት በሁለቱም ዘርፍ ማለት ነው ተመሳሳይ ቋሚ ኮሚቴው ወደ ግምጃ ቤት ገቢ እንዲሆን በእቅድ ተይዞ ከነበረው የገንዘብ መጠን ውስጥ ሀምሳ ቢሊዮን ብር አለመሰብሰቡን ጠቅሶ እቅዱን ማሳካት ያልተቻለበትን ምክንያት ጠይቆም ነበር ሚኒስትር መስሪያ ቤቱ በምላሹ ካለፈው ዓመት የተሻለ ገቢ ለግምጃ ቤት ገቢ መደረጉን ገልጾ ከታቀደው አንጻር ለምን ዝቅ ያለ ገንዘብ ፈሰስ እንደሆነ አስረድቷል ወደ ትሬዥሪ የገባው ንም እንኳ እድገት ቢኖረው የክልሎች የጋራ ገቢ ወደ ከ ከገባው አንጻር በከፍተኛ ሁኔታ የጨመረ ስለሆነ የፌዴራል መንግስት ሊያገኘው የሚገባ ገቢ እያገኘ አይደለም ማለት ነው እኛ ግን እንደ ገቢዎች ሚኒስቴር 450 መሰብሰብ እንዳለብን ቅዳውተን በየብራንቹ ከፋፍለን ሰርተናል ዘጠና 98 ፐርሰንቱን አሳክተናል ከዚህ ባለፈ ቋሚ ኮሚቴው በገቢና ወጪ ኮንትሮባንድ የሚያዘው መጠን በከፍተኛ ደረጃ እያደገ መሆኑን ጠቁሞ ቁጥጥሩን ከማጠናከር በዘለለ ኮንትሮባንድን ከምንጩ ለማድረግ እንዲሁም በአንዳንድ መቆጣጠሪያ ጣቢያዎች ያለውን ደካማ ማፈጻጸም ለማሻሻል ምን እየሰራ ነው ሲልም ጠይቋል ሚኒስትር መስሪያ ቤቱ ለጥያቄው ምላሽ ሲሰጥ ኮንትሮባንድን በዘላቂነት ለመከላከል ጉምሩክ ኮሚሽን ከሚሰራው ባለፈ ሌሎች በንግድ ሰንሰለቱ ውስጥ ያሉ ተቋማት የበኩላቸውን ሊወጡ ይገባል ነው ያለው ኮንትሮባንድስቶች ከጊዜ ወደ ጊዜ በባህርያቸውም ተቋማትን ብራይም ማድረግን ጨምሮ የሚጠቀሟቸው ተሽከርካሪዎች እቃዎች ዘዴዎች እርምጃ መውሰድ ድን ጨምሮ አንዳንዶቹ አርሚድ ሆነው ይንቀሳቀሳሉ ታጥቀው እርምጃ ወስዳሉ ይገላሉ በዚህ ምክንያት የሞቱ የጉምር ሰራተኞች የፌደራል ፖሊስ አባላት ቀላል ቁጥር ያላቸው አይደሉም ስለ እውነት ለመናገር በዚህ ባህሪ ደረጃ የባለበሻ አካላት እንጌጅመንት ፈልጋል የገቢዎች ሚኒስተር በዛሬው የምክር ቤት ውለው ወጭና ገቢ ኮንትሮባንድን ለመከላከል በሰራው ተግባር ወደ ሁለት ቢሊዮን ብር የሚያወጡ ንብረቶችን መያዙንም ሰምተናል ከዛሬዎቹ የህዝብ እንደራሴዎች ምክር ቤት የግምገማ መድረኮች ወጣ ስንል ደግሞ የደህንነት ተቋማት ስራዎች ኦዲት እንዳይደረጉ በአዋጅ ጭምር የተቀመጡ ክልከላዎች ተገቢነት የላቸውም ሲል የፌዴራል ዋና ኦዲተር መናገሩን እንመለከታለን ዋና ኦዲተር መስሪያ ቤቱ ይህንን ያለው ሰኔ 20 ቀን 2015 ዓ ም በህዝብ እንድራሴዎች ምክር ቤት ያቀረበውን የ2014 በጀት ዓመት የፌዴራል ተቋማትን ኦዲት አስመልክቶ ለጋዜጠኞች ተጨማሪ ማብራሪያ በሰጠበት መግለጫ ላይ ነው መግለጫውን የሰጡት ዋና ኦዲተሯ መሰረት ዳምጤ የሀገራችን የደህንነት ተቋማት የህዝብ በጀት የሚፈስባቸው እንደመሆናቸው ከኦዲት ውጭ ሊሆኑ አይገባም ብለዋል በነገራችን ላይ እነዚያውን የመከላከያ ተቋማት ሌላ ቦታም እንደዚህ አይቀርም ተሰርቶ ኦዲቱ ወይ ለጠቅላይ ሚኒስትሩ ይቀርብና መረጃው ለራሱ በእነሱ ብቻ ነው የሚቀራ ሌሎችንም ሀገሮች ለማየት ጥረት አድርገናል ኦዲት ግን ይደረጋል ልዩነቱ ምንድን ነው ኦዲት ግን ተደርጎ ዋናው ኦዲተሩ የሚመለከታቸው አካላች ዲስከስ ተደርጎ ችግሮች ካሉ ከዛ ተነስቶ አክሽን እንዲወሰድ ይደረጋል እንጂ የትም የነ የሌሎችንም ወደ አፍሪካ ሀገሮች ብናይም ለብቻ ኦዲቱ የሚደረገው በተመረጡ ኦዲተሮች ለብቻ ይደረጋል ተደርጎ ሪፖርቱ ግን ለሚመለከተው አካል ብቻ ነው የሚቀርበው ይሄ የሀገርን ኢንተረስት ከመጠበቅ ነው ከዚህ አንፃር ብታዩት በዚሁ ጊዜ የመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ በተፎካካሪ ፓርቲ አባላት መመራቱ ለውጥ አምጥቷል ወይ ተብለው የተጠየቁት ዋና ኦዲተሯ ከቀደመው ጊዜ ልቅ አሁን ላይ ለውጥ አለ ብለው እንደሚያምኑ የገለጹ ሲሆን ፓርላማው ግን አጥፊዎችን ተጠያቂ ከማድረግ አንጻር በቂ ስራ ሰርቷል ብለው እንደማያምኑ ተናግረዋል የጀመራቸው ጀመሮች ቢኖርም በአግባቡ ግን ያለውን ሀላፊነት ተገንዝቦ ወደ ተግባር መግባት ላይ ወደፊት ሊሻሻል ይችላል ብዬ ተስፋ አድርጋለሁ በተለይ ሁሉም ተቋማት የሚከታተሏቸውን የሚከታተሏቸውን የመንግስት ተቋማት የኦዲት ሪፖርታቸው መሰረት አድርገው ከተከታተላቸው ለውጥ ይመጣል ብዬ አስባለሁ ጠንካራ ኮሚቴዎችም አሉ በነገራችን ላይ ጠንካራ ኮሚቴዎችም አሉ ጅምሮች አሉ አጠቃላይ ይሄ ከዚህ ጋር ማስቀምጦ አስተያየት ፓርናባ ይናውን ተወጥቷ ላይ ጅምሮች አሉ የበለጠ ግን ተጠናክሮ መቀጠል አለበት ብዬ ነው ማስበው ከዚሁ ጋር በተያያዘ ኢትዮጵያ በምትከተለው የዌስት ሚኒስቴር አሰራር መሰረት ተጠያቂነትን የማስፈን ድርሻ የህዝብ እንደራሴዎች ምክር ቤት መሆኑን የጠቆሙት ዋና ኦዲተሯ የኦዲት ግኝቶችን ተከትሎ አጥፊዎችን መክሰስ ደግሞ የፍትህ ሚኒስቴር ድርሻ ነው ብለዋል ህገ መንግስቱ የተነሳበት መሰረት ሀገራዊ መግባባት እንዳይኖር እክል ሆኗል የተባለበትን ና ሀገራዊ ሴቶች ለብሔራዊ መግባባት በሚል ርዕስ የተዘጋጀውን የውይይት መድረክ እናስቀድም በመድረኩ ህገ መንግስቱ የብሔር ብሔረሰብና የመሬት መብትን በተመለከተ የተሳካለት ነው ቢባልም ህዝብን ከህዝብ በማስተሳሰሩ ረገድ ግን ክፍተት እንዳለው ተጠቁሟል ይህ ማለት ሀገሪቷ በፌዴራል ስርዓት የምትተዳደር በመሆኗ ህገ መንግስቱ ክልሎች በራሳቸው ላይ ትኩረት እንዲያደርጉ የሚያበረታታ ነው የተባለ ሲሆን እንደ ሀገር የሚቋቋሙ ተቋማት ላይ መንግስት ያለው ትኩረትን ብዛም ነው ተብሏል በሰላም ሚኒስቴር በተዘጋጀው በዚህ መድረክ ኢትዮጵያ ብዛነትን የተላበሰች ልዩ ልዩ ማንነት ያላቸው ህዝቦች የሚኖሩባትና ህብረ ብሔራዊ ሀገር ብትሆንም አብሮነት ላይ ያለው የመንግስት አትኩሮት ግን አነስተኛ መሆኑን የተገለጸው በመሆኑም መንግስት ሀገራዊ የሆኑ ተቋማት ላይ በትኩረት መስራት እንዲሁም ዜጎችንና ብሔሮችን በኩልነት ማየት ያሸዋል የተባለ ሲሆን ሰዎችም እርስ በርስ የሚተያዩበት መንገድ ጤነኛ በመሆን ይገባዋል የተባለው ዘገባው የሳሚ በላይ ነው የአሜሪካ መንግስት ኢትዮጵያን ፈርጇት ከነበረበት የሰብዊ መብቶች ጥሰት ከሚፈጸምባቸው ሀገራት ዝርዝር ውስጥ ማውጣቱ ተሰምቷል አሜሪካ ኢትዮጵያ ከፍተኛ የሆነ የሰብዊ መብቶች ጥሰቶች የሚፈጸምባት እንደሆነች ያወጀችው ለሁለት ዓመታት በዘለቀው ጦርነት ወቅት ግድያን ጨምሮ ሌሎች የሰብዊ የመብት ጥሰቶች ሲፈጸሙ እንደቆዩ ባስታወቀችበት ወቅት ነው የባይደን አስተዳደር ኢትዮጵያን ከዚህ ሰብአዊ መብት ጥሰት ክሶች ዝርዝር ውስጥ ስለመሰረዙ ለኮንግረስ መግለጹም ነው አሁን ላይ የህገዳ መነሳቱም አሜሪካ አቋርጣ የነበረውን የዓለም አቀፍ የኢኮኖሚ ድጋፍ ዳግም ለኢትዮጵያ ለማድረግ እንደሚያስችል እንዲሁም ሀገሪቱ ከኢትዮጵያ ጋር ያላትን ግንኙነት ለማደስ የተወሰደ አቋም እንደሆነም ነው ፎሪን ፖሊሲ የዘገበው በሱዳን ያለውን ጦርነት ሸሽተውና ድንበር አቋርጠው ወደ ኢትዮጵያ የገቡት ስደተኞች ቁጥር ወደ 60 ሺህ እየተጠጋ መሆኑ ተገልጿል የተባበሩት መንግስታት የሰብአዊ ድጋፍ ጉዳዮች ማስተባበሪያ ቢሮ ዛሬ ባወጣው መግለጫው እንደ አውሮፓውያኑ አጣጠር እስከ ጁን 28 ድረስ በመተማና ኩርሙክ በኩል ወደ ኢትዮጵያ እየገቡ ያሉ ስደተኞች ቁጥር 57500 መድረሱን አስታውቋል በመተማ በኩል በቀን የሚገቡት ተፈናቃዮች ቁጥር ከ500 እስከ 1000 ደርሳል ያለው ኦቻ ያደገ የመጣውን የስደተኞች ፍላጎት ለማሟላት የምግብና ሌሎች ድጋፎች እየተደረገ መሆኑን ያመለከተው